ክብር ለእግዚአብሔር ለአምላካችን ይሁን። እንደምን አደራችሁ? ጌታን እጅግ አድርገን ስለዚህ ደግሞ ሌላ ቀን እናመሰግነዋለን። የእግዚአብሔር ስም የተባረከ ይሁን። ትንቢተ ዮናስን ምዕራፍ 2 ከቁጥር 8 እስከ 11 ያለውን በማንበብ የዕለቱን መልእክት እግዚአብሔር በውስጤ ያስቀመጠውን አስተላልፋለሁ። የዮናስን ታሪክ ባለፈ ሳምንት ስላየን ምዕራፍ 2ን ነው ዛሬ የምንመለከተው። ዮናስ እንደዚህ ብሎ ተናገረ ወይም ጸለየ ወደ እግዚአብሔር። ነፍሰ በዛለች ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። ከንቱነትና ሐሰትን የሚጠብቁ ምሕረትህን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ ደህንነት ከእግዚአብሔር ዘንድ ነው። ደግሞ አለው፣ ደህንነት ከእግዚአብሔር ዘንድ ነው። ዮናስ ከልቡ ይህንን ጸሎት ከጸለየ በኋላ እግዚአብሔርም አሳውን አዘዘው፣ እርሱንም ዮናስም በየብስ ላይ ተፋው ይላል። ዛሬ ካለንበት ሁኔታ የምንወጣው ከእግዚአብሔር ጋር በመስማማት ነው። ሰው ከእግዚአብሔር ጋር ሲስማማ እግዚአብሔር ያንን ሰው ያስበዋል። እግዚአብሔር የተባረከ ይሁን። የጠፋው ልጅ ታሪክ አሁን እንደተነበበው ገና እሱ ወደ ልቡ ሲመለስ የአባቱን ቤት ሲያስብ፣ አባትየው ደግሞ በናፍቆት ውጭ ሆነው ይጠብቀው ነበር እና እግዚአብሔር የዮናስን ጸሎት፣ የንስሐ ጸሎት፣ የመመለስ ጸሎት ከሰማ በኋላ አሳውን አዘዘው ይላል። የፍጥረት ሁሉ አምላክ ሃሌሉያ፣ ባህርና የብሱ የምታዘዙለት፣ አውሎ ነፋሳት የምታዘዙለት የፍጥረት ሁሉ ጌታ አሳውን አዘዘ። አሳውም ዮናስን ዋጠው፣ አሳውን ደግሞ አዘዘው፣ አሳውን ደግሞ ዮናስን ተፋው ይላል። ይችላል ጌታ። ታዲያ ምንድን ነው ከእኛ የምጠብቀው? መመለስ፣ ደህንነት፣ ማዳን፣ ሃሌሉያ፣ መርዳት፣ መደገፍ፣ ማውጣት የሚችል ጌታ እግዚአብሔር የእኛን ደግሞ ወደ እሱ ከልባችን መመለስ ይፈልጋል። እግዚአብሔር አምላክ ለሁላችንም ይህንን ቃሉን ይባርክልን። እግዚአብሔር የተባረከ ይሁን። ትንቢተ ዮናስን ነው እያጠናን ያለ ነው። ትንቢተ ዮናስ አራት ምዕራፎች ነው ያሉት። አራት ምዕራፎች ስላሉት ደግሞ በአራት ከፍለን እንመለከታለን። የመጀመሪያው ምዕራፍ አንድ የዮናስ ተልእኮና እንብታ ነው። እግዚአብሔር ዮናስን ላከው። ዮናስ ደግሞ በአጭሩ አልላክም አለ። ምዕራፍ ሁለት ላይ የዮናስን ንስሐ ዛሬ የምናየው የዮናስን ንስሐ መመለስና የተመለሰውን ደግሞ ያጠፋው ልጅ እግዚአብሔር እንዴት እንደተቀበለው እንመለከታለን። ምዕራፍ ሶስት ላይ የዮናስ ስብከትና የነነወ ከተማ ድነት፣ ከእግዚአብሔር ጋር ተስማምተን ከሰራን አይድንም የተባለው ከተማ፣ እግዚአብሔር አያስባትም የተባለችው ምድር ትታሰባለች። አራተኛው ምዕራፍ ደግሞ የዮናስ ቁጣና የእግዚአብሔር ልብ ነው የምናየው። ባለፈ ሳምንት አንድ ሀሳብ አንስተን ነበረ። በእያንዳንዱ ምዕራፍ እግዚአብሔር እኛ እንድናውቀው የሚፈልገው መሰረታዊ ነገሮች አሉት። የመጀመሪያው ሰው ከእግዚአብሔር ፊት ሊሸሽ ይችላል፣ በፍጹም እግዚአብሔርን ግን ሊያመልጠው አይችልም። ልንሮጥ እንችላለን፣ ከእግዚአብሔር ግን አንፈጥንም። ቀድሞ እግዚአብሔር ይጠብቀናል። ስለዚህ ዮናስ በተቻለው መጠን ከእግዚአብሔር ፊት ለመራቅ ነው የፈለገው። የተላከው ወደ ምስራቅ ነው፣ የሄደው ወደ ምዕራብ ነው። የተላከው 500 ማይል ነው፣ እሱ ግን ወደ ምዕራብ ሄደው 2000 ማይል ነው። ምን ያህል እሱ ለመሄድ ቢሞክር እግዚአብሔር ግን እንዴት ቀድሞ እንደጠበቀው እንመለከታለን። ምዕራፍ 3 ላይ ከእግዚአብሔር ጋር ከተስማማን የእግዚአብሔርን ኃይል ደግሞ እንለማመዳለን። ነነዌ ከተማ የዳነችው በእግዚአብሔርና በዮናስ መስማማት ነው። ዮናስ እግዚአብሔር እንዳለው አደረገ። እግዚአብሔር ደግሞ ያንን ምድር ፈወሳት። እግዚአብሔር ይመስገን። የመጨረሻው ደግሞ እግዚአብሔር ሁል ጊዜ የፍቅር አምላክ፣ የምሕረት አምላክ እንደሆነ እነዚህን መሰረታዊ ነገሮች እግዚአብሔር ከነዚህ ሀሳቦች እንድናውቅ ይፈልጋል። እንግዲህ ዛሬ የምናየው የዮናስ ንስሐና የእግዚአብሔር ምሕረት ነው የምንመለከተው። ሁላችንም እርግጠኛ ነኝ በያለንበት ስፍራ ይሄ የእግዚአብሔር ምሕረት ያስፈልገናል። ክብር ለጌታ ይሁን። እናንተ ወደ እኔ ከተመለሳችሁ እኔም ወደ እናንተ እመለሳለሁ ነው የሚለው ጌታ። እና ዮናስ ነቢይ ነው። ነቢይ ማለት የእግዚአብሔር መልእክተኛ ማለት ነው። ዮናስ ግን እንደ ነቢይ እንደ እግዚአብሔር መልእክተኛ ሳይሆን ከእግዚአብሔር ፊት እንደሸሸ እንመለከታለን።
ምራፍ 1 ከቁጥር 1 እስከ 2 ላይ የእግዚአብሔር ቃል ወደ ዮናስ እንዲስል መጣ። ግልጽ ነው ቃሉ የመጣው ቃል ምንም አይነት ዮናስ አልገባኝም የሚለው ጉዳይ አልነበረም። ተነስተ ወደዛች ወደ ታላቅቷ ከተማ ወደ ነነዌ ሂድ ነው የተባለው። ለምን ክፋታቸው ወደፊት ወጥቷልና በርሷ ላይ ስበክ የሚል መልእክት ነው የደረሰው። ናህንን ሐሳብ በሶስት ከፍለን ዛሬ እንመለከታለን። የመጀመሪያው ዮናስ ግን መልእክቱ ደርሶታል። ዮናስ ግን የመጀመሪያ ሐሳቤ ይሄ ነው። ነነዌ 500 ማይል በስተምስራቅ ያለች የአሶራውያን ዋና ከተማ ዛሬ ሞሱል የሚባል ከኢራቅ ከባግዳድ 300 ማይል ርቀት ያለች ከተማ ናት። እና ወደዛ ነው የተላከው። ዮናስ ግን መርከብ ተሳፍሮ ይሄደ ነበር ወደ ተርሰስ ነው ወደ ስፔን ነው በጣም ርቆ በተለየ አቅጣጫ ሲሄድ ነው የምንመለከተው። መጀመሪያ ወደዛ ለመሄድ ባህር ስለሆነ በመርከብ መሄድ ስላለበት ወደ ዮጴ ሄደ። ከዛ በኋላ እንዳጋጣሚ በሚመስል መንገድ መርከብ አገኘ። የሚያስከፍል ዋጋ ነበረው፣ ገንዘብ ይዞ ነበረ፣ ከፈለ። ለጊዜው ከእግዚአብሔር ፊት መሄድ በጣም ቀላል ነበረ። የጠፋው ልጅ ታሪክ አሁንም አስቡ። አባቴ ሆይ ድርሻዬን ስጠኝና በቃ እኔ እንደፈለግኩኝ ራሴን ማስተዳደር ፈልጋለሁ አለ። ምንም ያህል አባቱ ብለምነው አልሰማውም። ስለዚህ ድርሻውን ይዞ ሲሄድ በጣም ቀላል ነበረ። ገንዘብ እስካለው ድረስ የሚደውሉለት ሰዎች ነበሩ፣ የሚጠይቁት ሰዎች ነበሩ፣ ምን እንርዳ የሚሉ ሰዎች ነበሩ። በጣም ከእስራኤል ምድር ርቆ ሄደ። በጣም ተዝናና፣ ገንዘቡ እንዳለቀበት እንመለከታለን። እና እግዚአብሔር ለጊዜው ይድል ይሰጠናል ለማለት ያህል ነው። ዮናስም ለትንሽ ጊዜ እንደፈለገው ርቆ የሄደ ይመስላል። ለምንድን ነው ከእግዚአብሔር ፊት ለመራቅ የፈለገው ብንል፣ ለአሶራውያን ሄጄ ከሚሰብክ ለነነዌ ከተማ ከሚሰብክ። ምክንያቱም የነነዌ ከተማ ህዝብ ከእስራኤላውያን ጋር ጠላቶች ናቸው፣ ደግሞም ክፉዎች ናቸው። እግዚአብሔርም ቃል ሲናገር ክፋታቸው ወደፊት መጥቷል ይላል። ስለዚህ ዮናስ ጻድቅ ሆኖ በፍጹም እነሱ ወንጌል አይገባቸውም ብሎ ከእግዚአብሔር ፊት ሲሄድ እንመለከታለን። እና ይሄም በማድረጉ እምቢተኛ መሆኑ ነው፣ ከእግዚአብሔር ፊት መሸሹ ነው። ኃጢአት ባለፈ ሳምንት እንዳልነው ወደማንፈልገው ቦታ ይወስደናል። ከፈለግነው ጊዜ በላይ ያቆየናል። ከጠበቅነው በላይ ዋጋ ያስከፍለናል። ኃጢአት ሰው ከእግዚአብሔር ሲለይ ወደማይፈልገው ቦታ ይሄዳል። ከፈለገው ጊዜ በላይ ይቆያል። ከጠበቀው በላይ ደግሞ ዋጋ ይከፍላል። እና ውሃ ሲወስድ እያሳሳቀ ነው እንዲሉ ቀስ ብሎ ደስ በሚል በቃ እንደዚህ ነው የምፈልገው ብሎ ወደዛ ሲሄድ ደግሞ ሪዘርቬሽን እንኳን እንደ ዛሬ በሌለበት ጊዜ መርከብ ወደ አሁኑ አገኘ። ስለዚህ ደስ ብሎት ወደ ውስጠኛው ክፍል ገብቶ በቃ የምፈልገውን አግኝቻለሁ ብሎ ሄደ። በኋላ ግን ሲቸግረው እንዴት አድርጎ እንደጨነቀው ከጸሎቱ ማየት እንችላለን። ስለዚህ ቅዱሳን ቀን ሳለ እግዚአብሔር ሲጠራን የእግዚአብሔርን ድምፅ እንድንሰማ ጌታ እግዚአብሔር ሁላችንም ይርዳን። ይሄ መልእክት አሁን ወደ እናንተ የምመጣው እግዚአብሔር ስለሚጠራን ነው። ሃሌሉያ! እግዚአብሔር ስለሚወደን ነው። እግዚአብሔር ስለሚፈልገን ነው ይሄን ድምፅ የሚያሰማን። ዮናስ ግን እንግዲህ ዮናስ በማንነቱ ይህን ያህል ካደረገ፣ ሁለተኛው ነጥብ ደግሞ እግዚአብሔር ግን የሚለውን ሐሳብ እናያለን። ሁለተኛው ነጥብ እግዚአብሔር ግን ዮናስን አረገ። እግዚአብሔር ምን አደረገ? ምዕራፍ 1 ቁጥር 4 ላይ እግዚአብሔር በባህሩ ላይ ታላቅ አውሎ ንፋስ አመጣ ይላል። ባህሩ የሱ የሆነ የሰማይና የምድር ጌታ፣ ማንኛውንም ነገር ማንቀሳቀስ የሚችል ጌታ ባህሩን ነፋሳቱን ሁሉ አዘዘ። በባህር ላይ ታላቅ ማዕበል ሆነ፣ መርከብቷ ልትሰጥም ሆነች ይላል። እና ይሄን ማዕበል የሚያዘው እግዚአብሔር ነው። በነገራችን ላይ ሶስት አይነት ማዕበሎች አሉ። በመንፈሳዊ ነገር ሶስት ማዕበሎች በሰው ህይወት ይመጣሉ። አንደኛው ማዕበል በመታዘዛችን የሚመጣ ማዕበል አለ። ማቴዎስ ወንጌል ምዕራፍ 8 ቁጥር 18 ላይ ኢየሱስ ሰዎች ብዙ ሰዎችን ከመገበ በኋላ ሰዎች ሊያነግሱት ፈለጉ። ቃሉ እንዲህ ይላል፣ ኢየሱስ ሰዎች ሲከቡት አይቶ ወደ ማዶ እንሻገር አላቸው ለደቀ መዛሙርቶቹ ይላል። ምክንያቱም ለደቀ መዛሙርቶቹ ጤንነት ስል ጌታ እንሻገር አላቸው። ምዕራፍ 8 24 ላይ እነሆ ማዕበሉ ታንኳይቷን እስኪ ደፍናት ድረስ በባህር ላይ ታላቅ መናወጥ ሆነ ይላል።
እንዲህ አይነት ማይበል እግዚአብሔርን ታምነን እግዚአብሔርን ታዘን ወተን ለመመጣው ማይበል በሙሉ እግዚአብሔር ተጠያቂ ነው። ለደነታችን የሚመጣ ማይበል አለ። ከክፍል ወደ ክፍል ያሻግረን የሚመጣ ማይበል አለ። ለዚህ ማይበል ጌታ ራሱ ተጠያቂ ነው። እግዚአብሔር የተባረከ ይሁን። የዮናስ ማይበል ውስጥ ዋጋ ከፍሎ ነው የሄደው። በዚህኛው ላይ ግን ጌታ ኢየሱስ ክርስቶስ የሚያስፈልገው ነገር በሙሉ ያደረገ ሲያሻግር እንመለከታለን። ሁለተኛው ማይበል በሌሎች ሰዎች ተጽኖ የሚመጣብን ደግሞ ማይበል አለ። እኛ ሳናጠፋ እኛ በዛ ቦታ ድርሻ ሳይኖረን በሌሎች ሰዎች ተጽኖ የሚመጣ ማይበል አለ። ሐዋርያ ሥራ ምዕራፍ 27 ቁጥር 10 ላይ ጳውሎስ የነበረበት መርከብ ማይበል የሱ ጥፋት አልነበረም። እሱ የወንጌል ሰባኪ ነው፣ ሐዋርያ ነው፣ ለእግዚአብሔር ታዞ ነው የሚሄደው። እንዲያውም በኢየሩሳሌም እንደመሰከርክልኝ በሮም ደግሞ በቄሳር ፊት ትመሰክርልኛለህ ብሎ እግዚአብሔር ተናግሮታል። ለምሽን ነው የሚሄደው፣ እግዚአብሔር ከሱ ጋር አለ። ነገር ግን እንደምታውቁት አውራቂስ የሚባል ማይበል አውሎ ንፋስ መጥቶ መርከብቷን ሲያስጨንቅ ትመለከታላችሁ። ሐዋርያው ጳውሎስ ስለዛ ማይበል ሲናገር እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ጥፋቱ ደግሞ በዕቃ ላይ ብቻ አይደለም በሰው ነፍስ ሁሉ ላይ ነው እንጂ ብሎ አስጠነቀቃቸው። ባንድ ይሻላል። ስለዚህ ጳውሎስ ምንም ያጠፋው ነገር የለም። እንዲያውም ትልቅ ምክር፣ መንፈሳዊ ምክር፣ ጥበብ ያለበት ምክር ነበር የሰጠው። የሞት አለቃው ግን ከጳውሎስ ይልቅ የካፕቴኑን የመርከቡን ካፕቴን ድምፅና ምክር ስለሰማ እምቢ ብሎ ሄደ ይላል። ልከኛ የደቡብ ነፋስ ሲያገኝ ያሰቡት ነገር በሙሉ የተሳካላቸው መስሏቸው ጉዞ ቀጠሉ። ወዲያውኑ ደግሞ አውራቂስ ንፋስ መጣ፣ መርከብቷ በጣም ተገፋች ይላል። ለቀን ተነዳን እስኪል ድረስ ማለት ነው። አንዳንድ ጊዜ በቤተሰብ ችግር ልጆች መከራ የሚቀበሉበት ሁኔታ አለ። በባል ጥፋት ምስት፣ በሀገር አስተዳደር ችግር ህዝቡ መከራ የሚቀበልበት አንድና ሁለት ጊዜ አይደለም። ስለዚህ በሌላው ሰው ችግር ሌላው ደግሞ መከራ ተካፋ የሚሆንበት ማይበሎች ደግሞ አሉ። ሶስተኛና የመጨረሻው ደግሞ ማይበል ባለመታዘዝ የሚመጣ ማይበል ነው። ይሄንን ከነስሙ የዮናስ ማይበል ማለት እንችላለን። ዮናስ ራሱ ነው ይሄ ማይበል የመጣው ከእኔ የተነሳ ነውና እኔን አንስታችሁ ብትጥሉኝ አውሎ ንፋሱ ጸጥላል፣ ወጀቡ ጸጥላል፣ አሁን ያለው ችግር ይፈታል ያለው ዮናስ ራሱ ነው። የዮናስ ማይበል ተብሎ ነው የሚታወቀው። በዚህ በዮናስ ማይበል ውስጥ ሳንታዘዝ ወደኛ በሚመጣው ማይበል ውስጥ የእግዚአብሔር ድርሻ ምንድን ነው? የእግዚአብሔር ቃል ምን ይላል መሰላችሁ? ዕብራውያን ምዕራፍ 12 ቁጥር 7 ላይ አባት የሚወደውን ልጅ ይቀጣል፣ ያለ ቅጣት ብትኖሩ ድቃላዎች ናችሁ ይላል። ለምንድን ነው የሚቀጣን እግዚአብሔር? ለጥቅማችን፣ ለጥቅማችን ወደ እግዚአብሔር ሐሳብ እንድንመለስ ማለት ነው። ስለዚህ ዕብራውያን 12:5 ላይ ልጄ ሆይ የጌታን ቅጣት አታቃልል፣ በሚገስጽ ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና ይላል። እየተቀጡ የጌታን ቅጣት የሚያቃልሉ ሰዎች አሉ። ኢኮኖሚው ነው የሚሉ ሰዎች አሉ። ጊዜው ነው የሚሉ ሰዎች አሉ። እግዚአብሔር እኮ እየተናገረን ነው፣ እግዚአብሔር እኮ እየቀጣን ነው። ይሄ እኮ ካደረግነው ነገር የተነሳ የሚገባን ነገር ነው። ወደ እግዚአብሔር እንደ ዮናስ ብንመለስ እግዚአብሔር ይቅር ይለናል ከማለት ይልቅ ሰበባ ሰበብ ለችግራቸው የሚፈልጉ ሰዎች አሉ። ይሄ ምን ይባላል? የጌታን ቅጣት ማቃለል ይባላል። ልጄ ሆይ የጌታን ቅጣት አታቃል፣ በቃ ጌታ ሆይ አጥፍቻለሁ፣ ጌታ ሆይ በድያለሁ፣ ምሕረት አድርግልኝ ካልን እግዚአብሔር መልካም አምላክ ነው። እግዚአብሔር የተባረከ ይሁን። ስለዚህ ሰበባ ሰበቡን ትተን ለሆነው ነገር ተጠያቂ ነን ብለን ከእግዚአብሔር ጋር ብንስማማ ምሕረትን እንቀበላለን። አሁን ዮናስ እዚ ቅጣት ላይ ነው ያለው። እግዚአብሔር ዮናስን ይወደዋል። ዮናስ የእግዚአብሔር ነቢይ ነው፣ ግን አጥፍቷል። አሁን እግዚአብሔር ይህን ያጠፋውን ሰው ምንድነው የሚያደርገው? ልጁ ስለሆነ ቀጥቶ ሊመልሰው ይፈልጋል። ስለዚህ ምዕራፍ 1 ቁጥር 5 ላይ መርከበኞቹ ፈሩ፣ እያንዳንዱ ወደ አምላኩ ጮው፣ መርከብቷ እንዳትሰጥም በውስጡ የነበረውን ዕቃ ሁሉ ከመርከቡ ላይ መጣል ጀመሩ። ክብደት ከቀለላት ምናልባት ብለው የሚችሉትን ሁሉ አደረጉ። ዮናስ ግን ተኝቶ ነበር ይላል። የመርከብቷ አለቃ ምን ነው ተኝታል አለው ዮናስን። እንዳንጠፋ
ሰው ሁሉ እየጸለየ ነው። ተነሳና አምላክን ጥራ አሉት። ና ዮናስ ምን ያስታውሰናል? የዘመናዊ ቤተክርስቲያን ምሳሌ ሊሆን ይችላል። ብዙ የምንማረው ነገር አለ ከዮናስ ሕይወት። አሜሪካ አሁን በጣም እየተናወጠ ነው ያለው። በዘረኝነት ፍትህ በመጥፋት እየተናወጠች ነው። ምድራችን እየተናወጠ ነው። ዓለማችን እየተናወጠ ነው ያለው። በአሁኑ ሰዓት ሰው ሁሉ ወደሚያውቀው ወደ አምላኩ እየጸለየ ነው። ቤተክርስቲያን ግን ምን እያደረገች ነው? እግዚአብሔር አምላክ ሊቀሰቅሰን ይፈልጋል። ማይበሉ ያልቀሰቀሰውን ዮናስ አሁን የመርከቡ አለቃ መጥቶ ሲቀሰቅሰው ሰው ሁሉ ወደ አምላኩ እየጮኸ ነው። ምነካ ተነሳ ሲለው እንመለከታለን። እረ ቀስቃሽ መጥቶ ይቀስቅሰን። ክብር ለእግዚአብሔር ይሁን። ታውቃላችሁ የሰው ልጅና እሳት ቁስቀሳ ይፈልጋል ይባላል። እግዚአብሔር በመንፈስ ቅዱሱ ይቀስቅሰን። እንዲህ አሁን የምንኖርባት ምድር እየተናወጠች ለእኛ አሁን የመኝታ ጊዜ አይደለም። ለእኔና ለእናንተ ወደምናውቀው ብቻውን አምላክ ወደሆነ ወደ እግዚአብሔር የምንቀርብበት ሰዓት ነው እንጂ ይሄ የመኝታ ጊዜ አይደለም። ኦ የእግዚአብሔር ሰው ዮናስ ግን ወደ መርከቡ ወደ ውስጠኛው ክፍል ገብቶ ተኝቷል ይላል። አረ ተነሳ ተነሳ ተብሎ ተቀሰቀሰ። ሁለተኛ ዮናስ ተጠየቀ። ከእንቅልፉ በነቃበት ሰዓት አንተ ማን ነህ ተባለ። አንተ ማን ነህ? ስራህስ ምንድነው? ከየት ነው የምትመጣው? የት ነው የምትሄደው ተብሎ ለመጀመሪያ ቀደም ትኬት ብቻ ገዝቶ ነው የገባው። አሁን ግን አንተ ማን ነህ ተብሎ ተጠየቀ። ዮናስ ምን አለ? እኔ ዕብራዊ ነኝ፣ ባህርና የብሱን የፈጠረውን የሰማይን አምላክ አመልካለሁ አለ። እዚህ ጋር አንድ ነገር መናገር ይፈልጋለሁ። እኔ ዕብራዊ ነኝ፣ ባህርና የብሱን የፈጠረውን እግዚአብሔርን አመልካለሁ አለው። ምን የሚሉ ይመስላችኋል እነዚህ መርከበኞች? አንተ ሰምተናል ስለ ያዌ፣ እንዲህ አይነት አምላክ ካለ ታዲያ ለምን አልታዘዝከውም? እንዲህ አይነት አምላክ ካለ ለምን አልታመንከውም? ሰው ወደዚህ አምላክ ይሸሻል እንጂ ከዚህ አምላክ ይሸሻል? አምላክ ይሄ ከሆነ ለምን ከአምላክ ፊት ትሸሻለህ? ዛሬ በጌታ በኢየሱስ ክርስቶስ ስም ይህንን እናገራለሁ። ከያለንበት ከአራቱ አቅጣጫ ወደ ሰማይ አምላክ፣ ወደ እግዚአብሔር አባታችን፣ ወደ አብርሃም፣ ወደ ይስሐቅ፣ ወደ ያዕቆብ አምላክ፣ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ አባት፣ ወደ እሱ እንድንሮጥ ሃሌሉያ ጥሪ አቀርባለሁ ከዚህ ስፍራ። ምክንያቱም እነዛ ሰዎች እንዴ ይሄ እኮ አምላክ እንዲህ አይነት አምላክ የምታመልክ ከሆነ ሰምተናል የሰራውን ስራ። ይሄ አምላክ የኤርትራን ባህር እንደከፈለ ሰምተናል። ከአባቶች ጋር የሰራውን ሰምተናል። አንተ ይህንን አምላክ የምታመልክ ሰው እንዴት ከፊቱ ትሮጣለህ? ትልቁ ችግራችን ልናገር፣ በአእምሯችን በምናምነውና በኑሯችን በምንተገብረው ነገር መካከል ትልቅ ክፍተት አለ። የምናውቀው እውነት አለ፣ የምንኖረው ደግሞ ኑሮ አለ። ሁለቱ እስካልተገናኘ ድረስ ለእግዚአብሔር ክብር እንደሚገባ መውጣትና መግባት አንችልም። ዮናስ ምን አለ? በጣም ኮንቪክሽን በቃ በጣም አንድ እግዚአብሔር እውነት ወደ እሱ ገብቷልና አሁን ምን እናድርግ ስሉት እኔን ጣሉኝ ነው ያለው። ጣሉኝ እዚህ አንስታችሁ መጀመሪያ ንስሐ ልግባ አላለም። በቃ በድየዋለሁ፣ ጊዜ ስጡኝ ወደ እሱ ልጸልይ አላለም። በቃ ሞት ነው የምፈልገው፣ ጣሉኝ ወደዚህ ባህር ውስጥ አለ። ለማዳን ሞከሩ። እነሱ ከዮናስ ይልቅ በጣም ሩህሩህ ነው ሰዎቹ። ነገር ግን ማይበሉ የበረታ ሲመጣ ዮናስን ወስደው ወደ ባህሩ ጣሉት። ባህሩም ደግሞ ከመናወጥ ጸጥ አለ ይላል። አንዳንድ ሰዎች አሉ የነውጥ ምክንያት የሚሆኑ፣ አንዳንድ ሰዎች ደግሞ አሉ ለሰላም ምክንያት የሚሆኑ። ዮናስ በዚህ ሰዓት የነውጥ ምክንያት ነበረ። እሱን ወስደው ሲጥሉት ባህሩ ጸጥ አለ ይላል። የሚገርማችሁ ነገር ሰዎቹ እግዚአብሔርን ፈሩ። እግዚአብሔርን ፈሩ ይላል። መፍራት የነበረበት ማን ነው? ዮናስ ነው። መፍራት ያለብን ማንን? ቤተ ክርስቲያንን። የፈሩ ሰዎች ማን ናቸው? እግዚአብሔርን ያወን የማያውቁ ሰዎች ናቸው የፈሩት። አንድ ታሪክ ልንገራችሁ። ይሄ ታሪክ እውነተኛ ታሪክ ነው። የዛሬ 3 ዓመት ተክሳስ ውስጥ የሆነ ነው። ቨርነን ተክሳስ የሚባል ከዳላስ 190 ማይል ርቃ የምትገኝ ከተማ ናት። እና አንድ ሊከር ስቶር አለ በዛ ቦታ። ድራመን ሊከር ስቶር ነው የሚባለው፣ ቼን ነው በየቦታው አለ። እነሱ ትንሽ የመጠጥ ቤተ ክርስቲያን አጠገብ ነበራቸው።
በኋላ ስራቸው የሰፋ ሲሄድ የመጠጥ ቤቱን ማስፋት ጀመሩ። ቦታ ወስደው በጣም አሰፉ። የቤተ ክርስቲያን ሰዎች ሰላማዊ ሰልፍ ወጡ። በጣም ብዙ ነገር ቦይኮት አደረጉ። ህዝብ አስተባበሩ። ወደ ሲቲ ካውንስል የመጠጥ ቤቱን ሰዎች ወሰዱ። ለብዙ ጊዜ ወደ በዛ አካባቢ ወዳለው በቨርነን ከተማ ወዳለው ሲቲ ካውንስል ስብሰባ በየጊዜው ይሄዱ ነበር። ብዙ አመታት የፈጀ ነገር ነው ይሄ። በ2007 ግን አንድ ነገር ሆነ። ለመጠጥ ቤቱ ተፈረደላቸውና ስራቸውን ቀጠሉ። ከዛ በኋላ የሚያስመርቁበት ቀን አንድ ሳምንት ሲቀረው ይሄ ነው የማይባል መብረቅ ከሰማይ መጥቶ መጠጥ ቤቱን ያቃጥለዋል። የመጠጥ ቤቱ ባለቤት ቤተ ክርስቲያኒቷን ሱ አደረገ፣ ከሰሳቸው። በቀጥታም ይሁን በተዘዋዋሪ ለኛ ቤት ወይም ደግሞ የንግድ ቤት መቃጠል ምክንያቱ እነዚህ የባፕቲስት ቤተ ክርስቲያን አባላት ናቸው ብሎ ከሰሱ። ጠበቃ አቆሙ። ፍርድ ቤቱ ምስክር መጥራት ጀመረ። የዛ ቤተ ክርስቲያን አባላት በሙሉ ወደ ፍርድ ቤት ሄዱ። እናንተ ናችሁ ይላል የመጠጥ ቤቱ ባለቤት፣ ቤቴን ያቃጠላችሁት እናንተ ናችሁ ወይ ተብሎ ተጠየቁ። እነሱ ምን አሉ? በቀጥታም ይሁን በተዘዋዋሪ እኛ ለዚህ ነገር ተጠያቂ አይደለንም ብለው እነሱም ደግሞ ጠበቃ አቆሙ። ይህም ሲከራከር ይህም ሲከራከር ዳኛው በጣም ብዙ ከታገለ በኋላ አንድ ነገር ተናገረ። እኔ ለዚህ ነገር ለፍርድ ተቸግሬ ያለው አሉ ዳኛው፣ ግን አንድ ነገር የገባኝ ነገር አለ አለ። የቤተ ክርስቲያኒቷ አባላት በጸሎት ኃይል ከሚያምኑት በላይ የመጠጥ ቤቱ ባለቤት በጸሎት ኃይል የሚያምነው ይበልጣል ብለው ተናገሩ። በጸሎት ኃይል በቀጥታ ማለት ሰላማዊ ሰልፍ ወጥታችኋል ነው። በተዘዋዋሪ ማለት ጸልያችኋል ማለት ነው። ስለዚህ በቀጥታም ይሁን በተዘዋዋሪ ተጠያቂ ናቸው ሲባል በቀጥታም ይሁን በተዘዋዋሪ እኛ ለዚህ ልመጠየቅ አንችልም አሉ። አይ እንግዳውስ ሰውየው ከእናንተ በላይ ያምናል፣ ሰውየው ከእናንተ በላይ ያምናል። ቅዱሳን አሁን ዮናስ አያምንም፣ በመርከቡታ ውስጥ ያሉ ሰዎች ግን ያምናሉ። የሚገርም ነገር ነው። ለሁሉም ወስደው ባህሩ ስጥሉት እግዚአብሔር ታላቅ አሳ አዘጋጀላል። እግዚአብሔር የተባረከ ይሁን። ይሄ ብዙ ጊዜ አሁን ቀላልና ቀልድ የሚመስል ነገር ነው። የእግዚአብሔር ቃል ግን በትክክል ይናገራል። ታላቅ አሳ እግዚአብሔር ብዙ ፍጥረትን ፈጥሯል። ታላቅ አሳ አዘጋጀ፣ አሳውም ደግሞ ዮናስን ዋጠው ይላል። እዛ ውስጥ ሆኖ ለሶስት ቀን በእግዚአብሔር ፊት ሆኖ እየተናዘዘ የጸለውን ጸሎቶች ነው ማነበው። ይሄ ሶስተኛው ነጥብ ነው፣ የዮናስ ንስሐ። ሲኤስ ሉዊስ የሚባሉ ታላቅ እግዚአብሔር ሰው እንደዚህ ብሎ ተናገሩ። በጣም በጣም ጥሩ ሁኔታ ላይ ካለን እግዚአብሔር በቀስታ ነው የምናገረን አሉ። ብዙ መከራ ውስጥ በምናልፍበት ጊዜ ደግሞ እግዚአብሔር በጩኸት በሜጋፎን ነው የምናገረን አሉ። ዮናስ እግዚአብሔር በተለያየ መንገድ ቀስ ብሎ ተናግሮታል። አሁን ግን በሜጋፎን ልናገረው ነው። በአሳ ነባሪ ሆድ ውስጥ አስገብቶ ልናገረው ነው። ዛሬ ያለንበት ሁኔታ አለ። ያን የመሰለ ጠባብ ጎዳና የምናልፍበት ልንወጣ የማንችልበት ሁኔታዎች ውስጥ ልንሆን እንችላለን። ምናልባት የእግዚአብሔር ድምፅ በዛ በኩል መጥቶ ይሆን? ለዮናስ አሳ ነባሪ ውስጥ ነው ድምፁ የመጣው። ዮናስ እንዲህ አለ፣ በጨነቀኝ ጊዜ ምዕራፍ 2:2 ላይ ወደ እግዚአብሔር ጮኩኝ፣ ቃልንም ደግሞ አንተ አደመጥክ አለ። የትም ብንሆን ወደ እግዚአብሔር ከጮውን እግዚአብሔር ይሰማል። ሃሌሉያ! ይሄ በጣም ደስ የሚል ነገር ነው። በጨነቀኝ ጊዜ ወደ እግዚአብሔር ጮኩኝ፣ እግዚአብሔር ደግሞ ቃልን አደመጠ። ቁጥር 3 ላይ ወደ ጥልቁ ጣልከኝ። እነዚህ መርከበኞች ጣሉኝ አላለም። ይሄ ብሌም ጌም የሚባል ነገር አለ አይደል? በሰው ላይ ማላከክ፣ እነሱ ናቸው እንዲያደረጉኝ፣ እነንትና ናቸው የሚለውን አላደረግም። ዮናስ አንተ ነህ ጣልከኝ፣ እግዚአብሔር ሆይ በአንተ እጅ ላይ ነው በአሁኑ ሰዓት ያለሁት፣ አንተ ጣልከኝ ይላል። ማይበልና ሞገዱ በላይ አለፈ። ነፍሰ በዛለች ጊዜ እግዚአብሔርን አሰብኩት፣ ጸሎቴ ወደ አንተ መቅደስ ገባ። ደህንነት ሳልቬሽን ኢዝ ኦፍ ዘ ሎርድ። ደህንነት ከእግዚአብሔር ዘንድ ነው። ወገኖቼ የሚያድን እግዚአብሔር ነው። ሃሌሉያ! ቺን ምድር የሚፈውስ እግዚአብሔር ነው። ሀገራችንን የሚባርክ እግዚአብሔር ነው። ደህንነት ከእግዚአብሔር ዘንድ ነው። ሃሌሉያ! ከዛ በኋላ ዮናስ እንዲህ አለ፣ እኔ ግን የተሳልኩትን እከፍላለሁ። እግዚአብሔር እምቢ ብየው ሄጄ ነበረ፣ ስለት አለኝ
አገለግልሃለሁ ብዬ ነበረ። ይህን ስለቴን አሁን እከፍላለሁ። እግዚአብሔር ይህንን ከሰማ በኋላ አሳውን አዘዘ ይላል። እግዚአብሔር አሳውን አዘዘ፣ እርሱም ዮናስን በየብስ ላይ ተፋው ይላል። ክብር ለጌታ ይሁን። አሳው አገልግሎቱን ጨረሰ ማለት ነው። እግዚአብሔር ያመቻቸው ሁኔታ ነው፣ እግዚአብሔር ያዘጋጀው ነገር ነው። ዮናስ ወደ እግዚአብሔር ሲመለስ ትእዛዝ ተሰጠው። ወገኖች፣ የፍጥረት ሁሉ ለእግዚአብሔር ይገዛል። ሃሌሉያ። ባህሩ የእግዚአብሔር ነው፣ አሳው የእግዚአብሔር ነው፣ እኔና እናንተ የእግዚአብሔር ነን። እነሱ ፍጥረት ሁሉ ለእግዚአብሔር አሜን ብለው እሺ ብለው እንደምታዘዙ እግዚአብሔርን እንድንታዘዝ እግዚአብሔር ይርዳን። ምዕራፍ 2 ቁጥር 11 ላይ እግዚአብሔርም አሳውን አዘዘው፣ እርሱም በየብስ ላይ ዮናስ ወደሚሄድበት ስፍራ አይደለም፣ መልሶ ወደ ነነዌ መልሶ ተፋው። ትእዛዝ መፈጸም ወዳለበት ስፍራ ወስዶ ተፋው። የእግዚአብሔርም ቃል ይላል ምዕራፍ 3 ቁጥር 1 ላይ ሁለተኛ ጊዜ ወደ ዮናስ እንዲህ ሲል መጣ፣ ዮናስም ተነስቶ እንደ እግዚአብሔር ቃል አደረገ ይላል። ሁለተኛ ጊዜ የምትለዋን እንድትይዙልኝ ይፈልጋለሁ። ፎር ደ ሰከንድ ታይም፣ ለሁለተኛ ጊዜ የእግዚአብሔር ቃል እንዲህ ሲል መጣ። አምላካችን የእንደገና አምላክ ነው። ዛሬ ይህም መልእክት የምትሰሙ ሁላችሁም እድል አለ። ሃሌሉያ። ፀሐይ ሳይጠልቅ እድል አለ። የወደቁት የማይነሱበት ጊዜ አለ ይላል እግዚአብሔር ቃል። የሳቱት የማይመለሱበት ጊዜ አለ ይላል። አሁን ግን እድል አለን። ለዮናስ ሁለተኛ ጊዜ እድል የሰጠው አምላክ ለእኔና ለእናንተ ሁለተኛ ጊዜ እድል ይሰጠናል። ክብር ሁሉ ለጌታ ይሁን። ምንድን ነው ያጠፋ ነው? እነዚህን ሁለት ነገሮችን ተናግሬ ጨርሳለሁ። ምን ስላጠፋን ነው እድል የምሰጠን? ይህንን የዮናስን መጽሐፍ ስንጀምር አንድ ነገር ተነጋግረናል። ለምንድን ነው የዮናስን መጽሐፍ የምንማረው? እኛና ዮናስን የሚያመሳስል ነገሮች ስላሉ ነው። ዮናስ የእግዚአብሔር አገልጋይ ነው፣ እኛ የእግዚአብሔር አገልጋዮች ነን። ዮናስ ግን እግዚአብሔርን በፍጹም ልቡ ሳይታዘዝ እምቢ ብሎ እንደሄደ በሁላችንም ውስጥ ይነስም ይብዛም እምቢተኝነት አለ። ሙሉ በሙሉ ሳይሆን ከፍለን ያደረግናቸው ነገሮች አሉ። ስለዚህ ለዮናስ የተሰጠው እድል ለእኛ እንደተሰጠ ከዚህ ስፍራ ማየት እንችላለን። ለመሆኑ ምንድን ነው እግዚአብሔር ለእኛ የሰጠው ትእዛዝ? በመጽሐፍ ቅዱስ ላይ ግሬት ኮሚሽን የሚባል አለ እና ታላቅ ተልእኮ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ የሚል እግዚአብሔር ቃል አለ። ኢንጂነር እንሁን፣ ዶክተሮች እንሁን፣ ምንም አይነት ፕሮፌሽን ይኑረን፣ ቅዱሳን የእግዚአብሔር ሕዝብ በሙሉ በምድር ላይ የምኖርበት ዋናው ዓላማ ለታላቁ ተልእኮ ነው። ምን ይላሉ ሰዎች? ይሄ ታላቅ ተልእኮ ግሬት ኮሚሽን ግሬት ኦሚሽን ሆኗል። ይሄ ትልቅ ተልእኮ በፍጹም የተረሳ ነገር አድርገነዋል። በዚህ በእግዚአብሔር ፊት እንደ ቤተ ክርስቲያንም ንስሐ ገብተናል። እግዚአብሔርም እድል ሰጥቶናል። እግዚአብሔር የተባረከ ይሁን። ከተስማማን የሚገርማችሁ ሁለተኛ ጊዜ ወደ ዮናስ እንዲህ ሲል መጣ፣ ዮናስም ተነስቶ የእግዚአብሔርን ቃል አደረገ ይላል። አሁን እንደ ቤተ ክርስቲያን ተነስተን የእግዚአብሔርን ሀሳብ የምናደርግበት ጊዜ ነው። ይሄ ጊዜ የእግዚአብሔር ስም የተባረከ ይሁን። ትላንትና አልፏል። ትላንትና ታሪክ ነው። ነገም የኛ አይደለም። እግዚአብሔር ለእኛ የሰጣት ቀን እቺ ናት። የመዳን ቀን ዛሬ ነው። ዛሬ ለእግዚአብሔር እንድንኖር እግዚአብሔር ይፈልጋል። እግዚአብሔር የተባረከ ይሁን። ትእዛዙን እምቢ ብለን ረጅም ጊዜ ሄደናል። ግን እግዚአብሔር ለዮናስ እንደገና እድል እንደሰጠ ለእኔና ለእናንተ እንደገና ደግሞ እድል እንደሰጠን ከዚሁም ክፍል ማየት እንችላለን። እንደገና ተነስቶ ዮናስ የእግዚአብሔርን ስራ ሰራ ይላል። ይህንን ለመናገር የጠፋውን ልጅ ታሪክ ላስታውሳችሁ። ያ የጠፋው ልጅ በቂ ገንዘብ ይዞ ነው የሄደው። አባከነ፣ ከሴተኛ አዳሪዎች፣ በየመጠጥ ቤቱ በጣም ተፈላጊ ሰው ነበረ። ገንዘቡ እስካለ ድረስ ያለ ይመስለው ነበረ። መጨረሻ ገንዘቡን አባከነ። በጣም ከሰው ከሚያውቁትም ሰዎች ርቆ ሄደ። ከዛ ለራሱ እንኳን ለየዕለት ቀኑ ለሚያስፈልገው ነገር መቸገር ጀመረ። አይሁዶች በፍጹም የማያደርጉት ነገር አንዱ ከእርያ ጋር መዋል ነው። ይሄ ሰው በጣም ስለተቸገረ እርዮችን እየጠበቀ እርዮች የሚበሉትን እንኳን ይመኝ ነበረ። አንድ ቀን ግን ወደ ልቡ ተመለሰ ይላል። ምን ነካኝ? ወደ ልቡ ተመለሰና እኔ እኮ በአባቴ ቤት ብዙ ሙያተኞች አሉ አለ። የሚገርም ነገር ነው። የአባቴ ቤት ሰራተኞች እኮ በልተው ጠጥተው ያድራሉ። እኔ እንዴት በሰው ሀገር እንዲቸገራለሁ ብሎ አሰበ። ታውቃላችሁ
ወዲያውኑ ያንን ሐሳብ ሲያስብ ጂኦግራፊካሊ በአካል ሌላ ሀገር ነው ያለው በመንፈሳዊ አነጋገር ግን ገብቷል ወደ አባቱ ህይወት ገብቷል ክብር ለጌታ ይሁን በእግሩ ሄዶ አተራምዶ ወደ አባቱ አልመጣም እንጂ በመንፈሱ ተመልሷል በልቡ ተመልሷል ተነስቼ እሄዳለሁ ሲል ተነስቶ ሄዷል እግዚአብሔር የተባረከ ይሁን ታውቃላችሁ አንዳንድ ነገር ጽፎ አባቴ ለምን ሄድክ ስለኝ እንዲብዬ መልስለታለሁ ብሎ በጣም ተዘጋጅቶ ጽፎ አንድ ባንድ ለአባቱ የምናገረውን ነገር በሙሉ ተዘጋጅቶ ነው የሄደው ምናል ባጣባት እንደገና በቃል እንዳላሳዝነው ብሎ በጣም አባትየው ግን ውጪ ሆኖ ይጣባበቀው ነበር ከዛሬ ነገ ልጄ ይመጣል ይያለ ሩቅ ተራራውን ያይ ነበርና ልጁ ሲመጣ ከሩቅ አየው አባቱ ወደሱ ሮጠ ይላል የእግዚአብሔር ልብ አረ ክብር ለእግዚአብሔር ለአምላካችን ይሁን ወደሱ ሮጠ አቀፈው ቆይ ማነብልኝ ነገር አለው ይለዋል ልጁ ኖ እኔ አሁን የምንነበብ ነገር አልፈልግም እግዚአብሔር ጨርሶታል ክብር ለጌታ ይሁን ሃሌሉያ ስለዚህ እግዚአብሔር ይጠራናል ክብር ሁሉ ለጌታ ለአምላካችን ይሁን ጌታን እጅግ አድርገን እናመሰግነዋለን ስሙ የተባረከ ይሁን እንግዲያውስ ከዚህ ከዮናስ ህይወት የምንማረው ትልቅ ስራ አለን ትላንትና ያጠፋነው ነገር ቢኖርም አሁን ደግሞ ትልቅ ስራ አለ የተከፈተ በር አለ ወደዛ እግዚአብሔር እየጠራን ነው ያለው ወደዛ አብረን እንድንገሰግስ አደረላችሁ ፈልጋለሁ ምናልባት በጣም ብዙ ያጥፍቻለሁ ሰይጣን መቼም በአንድ ወቅት ወደ ጉድጓድ ይገፈትረናል ወደ ማንፈልገው ቦታ በሌላ ጊዜ ደግሞ እንመለሳለን ስንል አይ አሁን እንደው እግዚአብሔር አንተን ይቀበላል አሁን እንደው እግዚአብሔር አንቺን ይቀበልሻል እንደው አርፈ ብትቀመጥ ይሻላል ይያለ ደግሞ ትላንት ባጠፋ ነው ጥፋት ሊደቁሰን ይፈልጋል የጠፋው ልጅ ይሄን ሁሉ አሸንፎ ነው የመጣው በቃ ሄዳለሁ ጽፈ ሄዳለሁ አንብለታለሁ ለአባቴ ንስሐ ገባለሁ ብሎ ነው የመጣው ስለዚህ ወገኖቼ ሆይ አሁን ደግሞ የተከፈተ በር አለ ክብር ለጌታ ይሁን ታላቅ ሪቫይቫል በሚቀጥለው ሳምንት በሚናየው ሐሳብ ይጠብቀናል ምዕራፍ 3 ይጠብቀናል ክብር ይጠብቀናል ከእግዚአብሔር ጋራ ተስማምተን ከሰራን የእግዚአብሔርን ኃይል ደግሞ እናያለን እግዚአብሔር የተባረከ ይሁን ጌታ እግዚአብሔር አብዝቶ ይባርካችሁ አጭር ጸሎት አብረን እናደርጋለን አምላካችን እግዚአብሔር ሆይ ክብር ሁሉ ላንተ ይሁን ይህንን ቃል እንድንሰማ ፈቃድ ስለሆነ ስምህ ይባረክ ጌታ ሆይ ዮናስን እንደመለስከው እንደገና ደግሞ መልእክት እንደሰጠው እግዚአብሔር አባትና አምላክ ሆይ በሱ አልፈ እንደሰራ ጌታ ሆይ እኛንም ደግሞ እንደገና እንድትልከን እንጸልያለን በኢየሱስም ኃያላን ከመሐከላችን ይውጡ የእግዚአብሔር ክብርና እግዚአብሔር እጅ ያለባቸው ሰዎች ከመሐከላችን ይውጡ ሴቶችና ወንዶች ከመሐከላችን ይነሱ ቺን ከተማ አሳልፈ ስጠን ህዝባችንን አሳልፈ ስጠን ምድራችንን አሳልፈ ስጠን በኢየሱስ ክርስቶስ ጌታ ስም እግዚአብሔር ይሄ ነውጣውን ይቁም እግዚአብሔር አባትና አምላክ ሆይ ሰላምና ጸጥታ ከሰማይ አምላክ እግዚአብሔር ዘንድ ለዚህ ምድር ይሁን በጌታ በኢየሱስ ክርስቶስ ስም ጸለይን